ይሻላል ወይ የስፍራ ለውጥ ይሻላል? ቅባት ወነብ አሜን። እግዚአብሔርን እየለመንክ ያለኸው ይሄ አመት እንዳያልፍ አሜን። ይሄ አመት አሜን 2013 እንዳያልፍ አሜን። ለሰው የነገርከው ጥቂት ነው ያወራኸው። ለሰው ያላወራኸው ግን በልብ ውስጥ ይሄ አመት ይሄ 2013 ማለቅ የለበትም አሜን ብለ ተወራርደ 2013ን እየዛትክባት አሜን የምትጠብቀው ነገር አለ እውነት ነው ተፈጸመ አሜን አሜን አሜን። አንተ በጣም ብራም ነው የምትሆነው አሜን አሜን አሜን። ይሄ ሰውዬ አሜን በኢየሱስ አሜን። ጓደኛ ግን በደም ታቋል በህይወቱ ዘመን ትንሽ ነገር አይፈልግም። አዎ አይፈልግም እውነት ነው አሜን እውነት ነው። እግዚአብሔር ቢያደርግለት የእግዚአብሔርን ቤት ለመስራት የሚፈልግ ሰው በጣም በጣም እውነት ነው እውነት ነው። አጨብጭቡ ለእግዚአብሔር ክብር። ምንም ሌላ አላማ የለው። እግዚአብሔር ቢያደርግለት ቢሰጠው ባለጠጋ ቢሆን ብዙ ቸርቾችን እየከፈተ መስጠት ነው የሚፈልገው እውነት ነው እውነት ነው እውነት ነው። ተፈጸመ ዛሬ አሜን። ወይኔ አሁን አንዳንዶቻችሁ ከየት ነው የሚመጣው ከየት ነው የምትሉ እኮ አጠፉም። እዚህ ተፈጸመ ስል አሁን ብሩ ከየት ይመጣል ባም ትላላችሁ አይደል? መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? አሁን እናንተ ዝናብ ይዘንባል የምትሉት መቼ ነው? እስቲ በጌታ ንገሩኝ መቼ ነው ይዘንባል የምትሉት? እና ድክረምት ብቻ አይደለም ደመናውን አይታችሁ የሆነ ጠቆርቆሩ ላይዘንብም እኮ ይችላል ወይ ንፋስ ጠርጎም ደመናውን ቆሎ ይወስድ ይችላል ወይ ዛሬ ከባድ ዝናብ ይዘንባል ትላላችሁ። ምኑን አይታችሁ? ደመናውን። የእግዚአብሔር ቃል ግን ሲናገር የሚገርም እኮ ነው። አታ ጨው ባለ ደረቅ ኃይለኛ የሆነ ሐሩር ላይ አይደለም ዝናብን ልታስብ ቶሎ ማምለጥ በምትችልበት ዝናብ ይመጣል ካለ ዝናብ ይመጣል። አማይ ካለ አሜን ይበለኛ። ቀኝን ከፍ አድርግና እኔ ይበለኛ የእግዚአብሔር ቃል የሚለኝ ነኝ ይበለኝ ይሁንል በኢየሱስ። ስለዚህ አንተን ካላወቅኩኝ ይሄ ራእይ እንዳለክ ይሄ ጥማት እንዳለ እግዚአብሔር ካወራኝ አሜን ትንሽ ነገር አትፈልግም። አሜን እውነት ነው። በጣም በዘመር ነው እውነት ነው እውነት ነው። እናስተፋለን። አሜን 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 ሃሌሉያ። ቤልን ባቢሎን እቀጠዋለሁ። አሜን። ዛሬ ጠላት ባለበት ቦታ ሳይንሰራራ ይቀጣል። አሜን። የያዘውንም ይተፋል። አሜን። እዚህ ቤት አማኝ አለ? አሜን። እሺ የሚተፋ ነገር ጤንነት ሊሆን ይችላል፣ ትዳር ሊሆን ይችላል፣ የሥራ ጉዳይ ሊሆን ይችላል። ብቻ የሆነ ነገር እውነት ነብይ የሚተፋልኝ ነገር አለ። የተያዘ ምትሉ ሰዎች ይሄን ቃል ተቀበሉኝ። ዛሬ ጠላት ይቀጣል፣ ይተፋል። አሜን። ስለዚህ እግዚአብሔር ቢባርክ አሜን ባለጠጋ ቢያረግ አሜን የምትፈልገው ነገር አንቱ መባልን በልቶ በሞትን አይደለም አይደለም ቤተክርስቲያን መስራት እውነት ነው እውነት ነው። አገልጋዮችን መደጎ እውነት ነው። ይሄ ትልቅ ራእይ አለ እውነት ነው። እኔ አንተን ሳይ የእግዚአብሔር መንፈስ ምን ይያወራ እንደውታ ለአንተ ጌታ የልጅነት አሜን እውነት ነው ከልጅነት እውነት ነው አለ። እናንተ ዘሩስ ኪዳን አለ አሜን ጌታን የሚያውቅ ቤተሰብ አለ አሜን። ከዛ ኪዳን የተነሳ ነው እግዚአብሔር አንተን እዚህ ያደረሰ። ከፍ አድርጉ ልጆቻችሁ። እኔ አሁን ብር ነው የምጠራብ። አሜን አሜን ሃሌሉያ ሃሌሉያ። ብሩም ወርቁም የኔ ነው። ማን ያለው? እግዚአብሔር። እጠራበታል። አሜን አሜን። ወንድ ልጅ አለክ? በስማ አእምሮ ፓስት ይሁን በጣም በጣም ሚናገረው ንግግር እንደ እድሜው አይደለም። እውነት ነው። እግዚአብሔር እንደዚህ አለ እሱን ልጅ ቀብቼ አስነሳ። አሜን ሃሌሉያ ሃሌሉያ አሜን አሜን ሃሌሉያ። ወይኔ አሁን ይል እየተንቀሳቀስክ ያለህበት እየሰራ ያለህበት ሁኔታ ብዙ አጥጋቢ አይደለም። እውነት ነው። የሆነ ጊዜ ላይ በጣም ብዙ ብር አግኝተ ነበር። እውነት ነው። በጣም ብዙ በቀላል ነው ያገኘው። ማለት አንተ የምትንቀሳቀስበት እንቅስቃሴ በቀላል ሊያስገኝ የሚችል ትልቅ በጣም ብዙ ብር አግኝተህ ነበር። እውነት ነው። እንዴት እንደተመታባት ታውቅ? እውነት ነው። እውነት ነው። ቁጥሩን እያወቅህ ከእጅ ተበተነ። እውነት ነው። እግዚአብሔር እውነት ነው ውሸት ነው? እውነት ነው። ምርኮ ዛሬ ይመለሳል። አሜን።
ቁጥሩን ብቻ አውቀ እየሰለበ ያለ የሰላቢ መንፈስ አረ ይወካል። አሜን። ምን አሜን በተላይ አሜን። አምጣ አምጣ ያለ ያንተን ነገር በስውር ስምን እየጠራ አንተ ባላወከበት አቅጣጫ ጤነነቱን የሚወስ በረከቱን የሚወስ አንተን ባዶ ሊያደርግ ይወጣሉ የተገለበጠ ይሆን። አሜን። የተመታ ይሆን። አሜን። ስለዚህ ይሄ የነበረህን ከዘብ እንዴት እንደጠፋ ታቆም እነት ቁጥሩን ብቻ ግን ታቃለህ እና ይቆጫሃል። እግዚአብሔር ይሄ ላንተ ምልክት ይሁን አለኝ። እግዚአብሔር ነሽ አለኝ። በቅርብ ጊዜ ካላወቀው ሰው ጋር ያገናኛል። አሜን። የሆነ ሰው ስጠኝ ነው የሚለው። አሜን። ለስራቅ እግዚአብሔር ሰው ይሰጣሃል። አሜን። ይሄ ዘይ ሲያገኘው እኔ እግዚአብሔር የቀባይ ምስክር አሁን ባለንበት ዘመን የእድሜ ባለጠጎች ምን አይነት ሰዎች ናቸው ብላችሁ ብትጠይቁኝ ተንበርክኬ ከእግዚአብሔር የሰማሁት በጣም ረጅም አመት ቢኖሩ እግዚአብሔር ያላቸው በህይወታቸው የሚያዙ ምን አይነት ሰዎች እንደሆነ ታውቃላችሁ? አላማቸውና አላማቸው እግዚአብሔርና እግዚአብሔር ብቻ የሆኑ ሰዎች። አሜን። ደባል ነገር የሌላቸው። አሜን። ደባል ደባሉ ይመታ። አሜን። ምን ነው አሜን በትሉኝ። አሜን። እግዚአብሔር ነገር ግን የሚባሉ አያችሁ ግን የሚገቡ ይሄ እንደ ደባል ምን ችግር አለ? እሱም ያለ እና ጎንዮሽ ብር ቢኖር በብር ላይ እግዚአብሔርን ጥራው። እውቀት ቢኖር በእውቀት ላይ እግዚአብሔርን ጥራው። ከሌላው የተቻለ ችሎታ እንኳን ቢኖር ይሄንን ባንተ ውስጥ ያደረገውን እሱን አክብረው። የዚያን እግዚአብሔር ረጅም እድሜ ይሰጣሃል። አማኝ ካለ በደንብ አሜን ይበለኝ። እግዚአብሔር እንደዚህ አለኝ፣ ለዓላማዬ ቤቴን ልሰራ። አሜን። ምንም አትፈልግም አንተ አሁንም ድረስ ለሰው ምታወራው እኔ እግዚአብሔር ቢባርከኝ ቸርች ነው ምሰራው በየገጠሩ ነው ምትለው። ምክንያቱም አንተ ተወልደ ያደክበት ከተማ ውስጥ ጥቂት ቸርቾች ናቸው ያለው። እውነት ነው ጥቂት ቸርቾች ነው ማለት ነው። ስለዚህ ያንን ይሄ ምድር ላይ ተወልደ ያደክበት ምድር ላይ ሰውን ከንቱ ያደረገውን መንፈስ እግዚአብሔር ባንተ ይበቀል። አሜን። እውነት ነው። አርቻለሁ ያባቶቼ አምላክ እግዚአብሔር ሆይ በጎ ስጦታ ፍጹም በረከት ከላይ ካንተ ዘንድ ናቸው። አልቀናበትም ቤትን ይሰራ ዘንድ የወደቁትን ያነሳ ዘንድ የተሳሳ ጎጆ ያሳምር ዘንድ ለብዙ አገልጋዮች ረፍት ይሆን ዘንድ የብልጽግና መንፈስ ላይ ላይ ጠርቻለሁ። እጦትን ከላይ ላይ መትቻለሁ። አሜን። በቅርብ ጊዜ አሜን የማከለከለው ጌታ ይያመሳያል። አሜን። ጊዮን መድረክ ላይ መጣስ ምትመሰክራለ። አሜን። አካውንት ይጨናነቀ። አሜን። አጨብጨባችሁ ለእግዚአብሔር ክብር ስጡለ። እኔ እግዚአብሔር አንድ ነገር ያወራኝ ነው ያለው። አሜን። ውጭ ሀገር መኖር አትፈልግም። እውነት ነው። እውነት ነው። በጭራሽ በጭራሽ። ሄዶ ግን መምጣት ትፈልጋለህ። እውነት ነው። አሁን በቅርብ ጊዜ ምን ነው አሜን ብትል አሜን አሜን። አሁን ሰው ውጭ ሀገር መኖር ነው የሚፈልገው። እውነት ሸት። እኔ ግን ይሄ ሰው አየሁት በመንፈሴ መኖር ሄዶ መኖር አይፈልግም። እውነት ነው። መኖር በቀዛ በቃ ቤት ልጆች ይዞ አይፈልግም በጭራሽ። የእግዚአብሔርም ስራ ይሰራ ዘንድ አሜን ሃሌሉያ። እጥረትና እጦት እንዳያገኘው አራት ታላላቅ የውጭ በሮችን እከፍትለታለሁ። አሜን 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 ሃሌሉያ። አባት ሆይ ለታደርገበት ስላለው አጀንዳ አመሰግናለሁ። ከዚህ አጀንዳ ጋር ይገናኝ ዘንድ ሰዓቱ ይድረስ። ይሄ ዛሬ በህይወቱ ላይ ተፈጸመ። አሜን አሜን። ላለ ሁሉ እንዲህ አይነት ታምራት ይውደቅበት። አሜን። ሆነ። አሜን። ባለቤት የት ናት? እዚህ ናት። ቀናት። አዎ እነት ነው። ዘሯ ላይ የሚሰራ መንፈስ እሷን ይፈልጋታል። ያንን መርገም እግዚአብሔር ዛሬ ሰብሮታል። አሜን አሜን። ይሄው በእግዚአብሔር ፊት ነው የቆምኩት። አሜን። ዲቦራ የምትባል ሴት ልጅ ትመጣለች። አሜን። ሴት ልጅ እንፈልጋለን። ሁለት ወንድ አለ። አሁን ሴት ነው ናፍቆት። በቃ ትመጣለች። አሜን አሜን። አደራ ሌላ ስም እንዳታወጣ ጌታ መስክሬ። አሁን ትመጣለች በቃ። አሜን። ምን ነው አሜን ብትሉ? አሜን። አሁን አንዳንዶች በቅርብ ስላችሁ በቃ ይሆነ አይደለም፣ በቃ እግዚአብሔር ተናግሮኛል። አሜን። ተፈጸመ። አሜን። የዲቦራን ነው የምሰጠው። አሜን።
ና ተፈጸመ። አጨብጭቡ ለእግዚአብሔር ክብር ይሁንልን።